እንኳን ደስ አላችሁ አዲስ አበባ። እንደ መዲናችን ባለፉት የለውጥ ዓመታት ብቻ በዚህ ዘርፍ ባከናወናቸው ተግባራት የአዲስ አበባ ከተማ አረንጓዴ ልማት ሽፋን ከነበረበት 2.8 እጅ ወደ 20 እጅ ማደግ ችሏል። ከዚህም ባሻገር በከተማችን ያሉትን ከ76 በላይ ወንዞች፣ ጅረቶች፣ የወንዝ ዳርቻዎችን ከብክለት ለመከላከል በርካታ ስራዎችን እየሰራን ነው። ለአብነትም ከእንጦጦ እስከ ፒኮክ የሚደርሰውን የሸገር ወንዝ ወይም በየአካባቢው መጠሪያቸው የቀጨኔ፣ የቁርጡሚ፣ የገላግሌ፣ ባንታ ይቀጡ የሚባሉ ወንዞች እንዲሁም የቀበና፣ የግንፍሌ፣ የጎሮና የጀሞ ወንዝ ዳርቻዎችን ጨምሮ ወደ 44 ኪሎ ሜትር የሚደርስ የወንዝ ዳርቻ ልማት እያከናወን ነው። እነዚህ ወንዞች ቀደም ሲል ተፈጥሯዊ ማንነታቸውን አጥተው የቆሻሻ ማጠራቀሚያ በመሆን ራሳቸው ሞተው በሰውና በብዝሃ ሕይወት ላይ የሞትና የተለያዩ ጉዳቶችን በማድረስ የሕዝባችን አካላዊና ስነ ልቦናዊ ጤና ሲያውኩ የቆዩ ሲሆን አሁን ወደ ተፈጥሯዊ ማንነታቸው በመመለስ ለቱሪስት መስህብ ዝግጁ እየሆኑ ናቸው። የፍሳሽ ቆሻሻ ማስወገጃ ሰፊ መሰረተ ልማት የዘረጋን ሲሆን 15 ትልልቅና መካከለኛ ዘመናዊ የፍሳሽ ማጣሪያ ጣቢያዎችንም አጠናቀን ወደ አገልግሎት በማስገባታችን የከተማዋ ነዋሪዎችም ሆኑ በታችኛው ተፋሰስ የሚኖሩ ነዋሪዎች ከሚደርስባቸው የብክለት ችግርና አደጋ ለመታደግ ተችሏል። ጠረኗ ብቻ ሳይሆን ሁለንተናዊ ገጽታዎቿ ለቀጣይና ለዛሬ ትውልድ የተመቸች አዲስ አበባን መልሰን ለመገንባት ቀንና ሌሊት መስራታችን የአንድ ሰሞን ርብርብ ሳይሆን ቀጣይነት ያለው የዘወትር ተግባራችን ሆኗል። የደረቅ ቆሻሻ አወጋገር ስርዓት ቆሻሻን በየቦታው የመጣል ያልተሻሻለ ባህል በየቦታው መጸዳዳትና የድምጽ ብክለት መከላከል ላይ ገና የባህል ለውጥ ስላላመጣን የሕዝቡን ባለቤትነትና ተሳትፎ በማሳደግ ከዚህ በላይ ጥረታችንን እንቀጥላለን። መሰረተ ልማት በትራንስፖርት፣ በስራ ዕድል ፈጠራ፣ ከሁሉም በላይ ደግሞ የአረንጓዴ ሽፋኗ የሰፋ በዚህም የታነጸች ከተማ ሲቲ ኢን ዘ ጋርደን እውን ለማድረግ አበክረን እንደምንሰራ ልገልጽላችሁ እወዳለሁ። አዲስ አበባን እንደ ስሟ ውብ አበባ ለማድረግ የጀመርነው ስራ ውጤታማ እየሆነ ለእኛ ብቻ ሳይሆን ለዓለም እየተገለጠ መጥቷል። በአሁኑ ሰዓት የአፍሪካ እህትና ወንድሞቻችን አይናቸው ከተማችን አዲስ አበባ ላይ ነው። በተለያዩ ጊዜያት በተለያዩ አህጉራዊና ዓለም አቀፍ ኮንፈረንሶች፣ ኤክስፖዎች ወደ ከተማችን የሚጎርፉት መሪዎችና ባለሙያዎች ያቀረቡልን ማበረታታት የበለጠ ጥረት ማድረግ እንዳለብን የሚያሳስብ የሀገራችንን ቁሳዊና የሰው ኃይል ሀብት አስተባብረን ይበልጥ በራስ አቅም የመሪነትና የተምሳሌነት ሚናችንን እንድንወጣ ኃላፊነትን የሚሰጥ ነው።